በስልካችሁ ኢንተርኔት ስትጠቀሙ በራሳችሁ ቶሎ ብራችሁ ቶሎ ቶሎ እያለቀ ከተቸገራችሁ እነዚህን ሶስት ነገሮች አስተካክሉ። ኢንተርኔት በዳታ ስትጠቀሙ ስልካችን ከተጠቀምንበት በላይ ብዙ ዳታ እየጨረሰ ከተቸገርን ብዙ ምክንያቶች ቢኖሩትም አንዱ ከኛ እውቅና ውጭ አፕሊኬሽኖች አፕዴት ያደርጋል ማለት ነው፣ ኮኔክሽን ሲያገኝ። ስለዚህ እሱን ለማድረግ ሶስት ስቴፖች አሉ። እነሱን ሶስት ስቴፖች አሳያቸዋለሁ ማለት ነው። በጣም ሲምፕል የሆነ ነው ግን በጣም ይጠቅማቸዋል። ቪዲዮን ማሳለፍ የለባችሁ፣ ምክንያቱም አንዱን ስቴፕ እንትን ማለት የለባችሁ። እዚህ ላይ ፕላይ ስቶር ውስጥ ትገባላችሁ። ኦኬ፣ ከዛ ከፕላይ ስቶር ገባችሁ በኋላ ሎጓችሁ ላይ ትገቡና ሴቲንግ፣ ይኸው እዚህ ላይ እንትኑን እየተከተላችሁ ለእናንተ ሲምፕል እንዲሆኑ እያዘጋጀሁት ነው። ከዚህ ላይ ስትገቡ ኔትወርክ ፕሪፈረንስ የሚላለ ከሱን ስትነኩት ሌላ ያመጣላቸው ሁለት ነገሮች ያመጣላቸዋል። እዚህ ላይ በቀይ ያከበፉበት ይህን ነካስት አድርጉት፣ ሁለት ነገሮች ያመጣላቸዋል። አፕ ዳውንሎድ ፕሪፈረንስ የሚልና አውቶ አፕዴት አፕስ የሚሉ ሁለት ነገሮች አሉ። አሁን የመጀመሪያውን እኔ ይቺ በቀይ ያከበፉባትን ማለት ነው እሷን ክሊክ ስናደርግ ሶስት ነገሮች ይመጡላቸዋል። አንደኛው ኦቨር ኤኒ ኔትወርክ በማንኛውም በሚያገኝ ጊዜ ራሱ አፕዴት ያደርግ ነው እዚህ ጋር እንትን የሚለን ወይም ዳውንሎድ ያደርግ ነው። ግን እዚህ ላይ በእናንተ ፈቃድ እንዲሆን ታደርጉታላችሁ። አስክሚ ኤቭሪ ታይም የሚለውን ታደርጉታላችሁ። ከዛ ደን ትሉታላችሁ። በመቀጠል ናውቶ አፕዴት አፕ የሚለውን በራሱ ኮኔክሽን ዋይፋይ ወይም ዳታ ሲከፈት ራሱን እንዳይበላባችሁ ይህንን ዶንት አውቶ አፕዴት የሚለውን ክሊክ ታደርጉና ደን ትሉታላችሁ ማለት ነው። ስቴፕ ቱ፣ ስቴፕ ዋንን አይተናል። በዚያ መንገድ የፕላይ ስቶርን ካስተካክል በኋላ አሁን ስቴፕ ቱ ላይ እናስተካክላለን ማለት ነው። እሺ፣ አሁንም ሴቲንግ ከስልካችሁ ሴቲንግ ላይ ትገባላችሁ። ስልካችሁ ሴቲንግ ላይ ትገቡና ኦኬ፣ እዚ ላይ እንደ ስልካችሁ ሴቲንግ ይለያያል ማለት ነው። ሲስተም ላይ ትገባላችሁ ወይም ዴቨሎፐር ኦፕሽን ትነካላችሁ። ዴቨሎፐር ኦፕሽን ከሌለው ሰባት ጊዜ የሚነካለ እሱን ነክታችሁ ማምጣት ትችላላችሁ። ዴቨሎፐር ኦፕሽን እሷን ክሊክ እናደርጋለን። ከዛ በመቀጠል ባክግራውንድ ፕሮሰሲንግ ሊሚት የሚላለ ይሄ አንደኛ ስልካችሁ ቢዚ እንዳይሆን ቶሎ ቶሎ ፍጥነት እንዳይኖረው ያደርገዋል። ይህንን ክሊክ ታደርጉና ኖ ባክግራውንድ ፕሮሰሲንግ ቢለውን ይህንን እኔ ማደርገውን ታደርጋላችሁ ማለት ቅድም ነግሬያችኋለሁ። ስቴፑን እንዳትሳሳቱ ብያችኋለሁ። ስለዚህ ስቴፑን አንድ ባንድ እየተከተላችሁ ማስተካከል ነው። እንደዚህ በቀይ የማከበት ለእናንተ ግልጽ እንዲሆንላችሁ ነው። ስለዚህ እንደዚህ ታደርጋላችሁ ማለት ነው። ኦኬ፣ ስቴፕ ስሪ እንሄዳለን። ስቴፕ ቱ አይተናል ማለት ነው። ስቴፕ ስሪ አሁንም የስልካችሁን ሴቲንግ ነው የምታስተካክሉት። ሴቲንግ ላይ ነው አሁን የምንሄደው። ሴቲንግ ላይ ትሄዳላችሁ። ሶ ሴቲንግ ላይ ስትሄዱ እዚህ ላይ ዋየርለስ ኔትወርክ የሚል አለ። ቅድም ነግሬያቸዋለሁ የስልኩ ሴቲንግ ይለያያል። እሱ ላይ ይገባለው። ከዛ በመቀጠል ሞባይል ዳታ የሚል አለ። እሱን ክሊክ ታደርጋላችሁ። ዳታ ሴቪየር የምትላለች እንግዲህ ቅድም እንደ ስልኩ እንትን ይለያያል። ኦኬ፣ ዳታ ሴቪየር የምትላለች እሷን ኦን እናደርጋታለን። ዳታችሁን ሴቭ እንዲያደርግ ማለት ነው። እዚ ላይ ኦፍ ነበር፣ ኦን እናደርገዋለን ማለት ነው። ኦኬ፣ ይህን ካስተካክልን በኋላ አሁንም ባክ ብለን ተመልሰን እንሄዳለን። ወደ ኋላ ባክ እንልና እችን ሴቭ የምትለዋን እናስተካክላት። መጀመሪያ ኦን አድርገናል። አሁን ኔትወርክስ አፕ የሚላል እነዚህን ሁለት ነገሮች አሉ። እዚህ ላይ ኔትወርክ አፕ የሚለውን ንክፈተውና ይችን በቀስት ማመለከታችሁን እዚህ ላይ ኢንተርኔት ዳታ እና ዋይፋይ የሚላል ዋይፋይ የሚለውን በሙሉ ኦን ኦን አድርጉት፣ ቼክ አድርጉት። ግን የኢንተርኔት ዳታ የሚለውን እሱን እናንተ የምትፈልጓቸውን ለምሳሌ ፌስቡክ የምትጠቅም ከሆነ እሷን ቼክ ታደርጓታለች፣ ተከፍቷታላችሁ። አይ ሁሉንም አልፈልግም ካላችሁ ሁሉንም መዝጋት ትችላላችሁ። ይህን ከዘጋችሁት ኢንተርኔት መጠቀም አትችሉም። ለምሳሌ ቴሌግራም ካለ ቴሌግራም ላይ ልክፈት ብትሉ አይከፍትላችሁም። ግን ቴሌግራም ፌስቡክ ምትጠቀሙ ከሆነ ቴሌግራምና ፌስቡክን ብቻ ለይታችሁ ኦን ታደርጉና ሌላውን ታጠፉታላችሁ ማለት ነው። ሞባይል ዳታ የምትላለች እዚህ ላይ ማለት ነው። አያችሁ አይደል? ይቺ አሁን ክሊክ ስታደርጓት ሁሉንም ኦን ያደርገዋል።
ኦን ከሆነ ደግሞ ያችን ክሊክ ስታደርጓት ሁሉም እንትን ይላል። ስለዚህ ይህን ይመስላል። ሰብስክራይብ ካላደርጋችሁ ሰብስክራይብ፣ ላይክ አድርጉ፣ ለሌሎችም ሸር አድርጉት። አመሰግናለሁ። ቻው።